World Women for Skadoos, አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም የአስራት ያደራ ወዳጆች፣ ኦርቶዶክሳውያን በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእናቱ የእናታችን የድንግል ማርያም ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር እንደ አምላካችን መልካም ፈቃድ አሁን ያለንበት የአብይ ጾም አምስተኛው ሳምንት ደብረ ዘይት ላይ ነን። ጥቂት ደቂቃ ይህንን በተመለከተ እግዚአብሔርን ቃል እንማማራለን። እንግዲህ መነሻ አድርገን ከመጽሐፍ ቅዱስ ላይ የምንነሳው እግዚአብሔርስ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። ይህንን ቃል የተናገረው ነቢዩ ቅዱስ ዳዊት ነው። እግዚአብሔር አምላካችን በግልጥ እንደሚመጣ፣ ለምን እንደሚመጣም እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት በሰፊው ዘርዝሮታል። አሁን ያለንበት ሳምንት ደብረ ዘይት ተብሎ እንደ ቤተክርስቲያናችን አስተምሮ ይነገራል። እንግዲህ ስለ ደብረ ዘይት ስናነሳ ይህ የደብረ ዘይት ተራራ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን በቤተ መቅደስ ያስተምር ውሎ ማታ ማታ በዚህ በደብረ ዘይት ተራራ ያድር ነበር ይላል መጽሐፍ ቅዱስ። በሉቃስ ወንጌል ምዕራፍ 21 ቁጥር 37 ላይ ጀምራችሁ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በደብረ ዘይት ተራራ ላይ እንደሚያርፍ ይነግረናል። እሱ ብቻ አይደለም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የሚመጣው በዚህ ተራራ ላይ እንደሆነ አሁንም መጽሐፍ ቅዱስ ይነግረናል። እንግዲህ ትልቁ ምስጢር የተፈጸመው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ደቀ መዛሙርቱን ይዘው ከወጣ በኋላ ያስተማራቸው አንድ ነገር ጠየቁት። በዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ላይ ጀምሮ ስናነብ የምናገኘው ቃል አለ። እንግዲህ ጌታ ሆይ የመምጣት ምልክትስ የዓለም መጨረሻ ምልክቶች ምንድን ናቸው ብሎ ጠየቁ ደቀ መዛሙርቱ። እንግዲህ ተመልከቱ፣ የዓለም መጨረሻ የዳግም ምጽአት ምልክቶቹ ምንድን ናቸው ብሎ በጠየቁት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ማንም እንዳያስታችሁ ተጠበቁ ወይንም ተጠንቀቁ አላችሁ። ማንም እንዳያስታችሁ ተጠንቀቁ። ይሄ ትልቅ መልእክት ነው ኦርቶዶክሳውያን። ዛሬ ብዙ አሳቾች፣ ብዙ ነጋዴዎች፣ ብዙዎች በክርስቶስ ስም የሚነግዱ የሚሸቅጡ ወደ ሀገራችን ገብተዋል። ኦርቶዶክሳውያን በእያለንበት ልንጸና ያስፈልጋል። ይሄ ለደቀ መዛሙርቱ የተነገረው ፍጻሜው ለእኛ ለኦርቶዶክሳውያን። እሱ ብቻ አይደለም፣ ይህንን ካለ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ጦርንም የጦርንም ወሬ ትሰማላችኋል። እንግዲህ ዛሬ የምንሰማው የምናየው ዓለም ሰላም አታለች፣ ፍቅር አታለች፣ አንድነት አታለች። በየአራቱ አቅጣጫ የምንሰማው ጦርነት ነው። ኃያላን መንግስታት አንዱ በአንዱ ላይ በኃይል በጉልበት በስልጣን እየተነሳ ዓለም እየተተረማመሰች ነው። ስለዚህ ጦርንም የጦርንም ወሬ ትሰማላችሁ፣ እንደገና ደግሞ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳላል። እነዚህ ሁሉ በሰፊው የተዘረዘሩት ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ወቅት የሚታዩ ምልክቶች ናቸው። ስለዚህ አምላካችን እግዚአብሔር በዚህ በደብረ ዘይት ተራራ ላይ ትልቅ ትምህርት ነው ደቀ መዛሙርቱን ያስተማራቸው። መጨረሻ ግን እንዲህ አላቸው፣ ዳሩ ግን እናንተ ወዳጆቼ፣ እናንተ አገልጋዮቼ አትረበሹ፣ አትደንግጡ። ይህ ሁሉ የጣር የሚጥ መጀመሪያ ነው፣ ፍጻሜው ግን ገና ነው። ይህን ከነገረ በኋላ መጨረሻ ላይ እግዚአብሔር አምላካችን ምን አላቸው? እንግዲህ እናንተስ ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። በራእየ ዮሐንስ ምዕራፍ 1 ቁጥር 7 ላይም እንዲህ ይላል፣ እነሆ ከደመና ጋር ይመጣል። ከደመና ጋር ይመጣል፣ በክብሩ በግርማ ሞለከቱ እግዚአብሔር ይመጣል። ስለዚህ እግዚአብሔር አምላካችን እንደሚመጣ በዳግም ምጽአቱ ጊዜ የሚፈጸሙትን ምልክቶችን ሁሉ ለደቀ መዛሙርቱ ነገራቸው። እንግዲህ እግዚአብሔር ቤተሰቦች፣ ከዚህ በፊት አምላካችን እግዚአብሔር መጥቷል። እውነት ነው፣ ከእናታችን ከእመቤታችን ከድንግል ማርያም ተወልዶ መርገመ ስጋን መርገመ ነፍስን ከዓለም ላይ አርቆልናል።
አስቀድሞ በመጀመሪያ መጽሐፉ ለቸርነት ለምህረት ለይቅርታ ነው እግዚአብሔር የመጣው ተመልከቱ ለምህረት ለይቅርታ ነው የመጣው አሁን የሚመጣው ግን ለፍርድ ነው አሁን ለፍርድ ይመጣል በቤተልሔም ሊወለድ በጨርቅ ሊጠቀለል ሊተኛ ወደ ግብጽ ሊሰደድ አይደለም አሁን ብዙ ፍርድ የሚያስፈልጋቸው ሰዎች አሉ ብዙ የተበደሉ ሰዎች አሉ ብዙ ያለቀሱ ሰዎች አሉ ስለዚህ አምላካችን እግዚአብሔር አሁን የሚመጣው ለፍርድ ነው ለፍርድ ነው እግዚአብሔር የሚመጣው ለዚህ ነው ነብዩ እግዚአብሔር ቅዱስ ዳዊት እግዚአብሔርስ ገሃደ ይመጽ እግዚአብሔር በግልጥ ይመጣል የወጉት ሁሉ ያዩታል አይናቸው እያየ እየተመለከተ እግዚአብሔር ይመጣል ደግሞ ይፈርዳል የሚፈርደው ደግሞ እውነትን ከሐሰት ሊለይ ጨለማን ከብርሃን ሊለይ ስንዴውን ከእንክርዳድ ሊለይ ፍሬውን ከገለባው ሊለይ እግዚአብሔር አምላካችን ይመጣል ለፍርድ ከዚህ በፊት የመጣው ቀደም እንዳልኳችሁ ለምህረት ለይቅርታ ለቸርነት ነው ያሁኑ ምጽአት ግን ፍርድ ሊሰጥ ነው ብዙ የተበደሉ ሰዎች አሉ ፍትህ ያጡ ሰዎች አሉ ኦርቶዶክሳውያን ሰው ሆኖ የሰውነት መብታቸው ያልተከበረላቸው በእግዚአብሔር አርያና አምሳል የተፈጠሩ ሰዎች እየተበደሉ እየተሰደዱ እየተፈናቀሉ ማረፊያ አጡ ብዙዎች የእግዚአብሔርን ፍርድ ይጠብቃሉ ለዚህ ነው ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 10 ላይ እንዲህ ይላል መልካምም ክፉም ይሁን ሁላችንንም የሰራነውን ለንቀበል በክርስቶስ የፍርድ ዙፋን ፊት እንቆማለና መልካምም ይሁን ክፉ መልካም የሰራችሁ ሰዎች በጎ የሰራችሁ ሰዎች ለህዝብ ለሀገር ለትውልድ የሚጠቅም ነገር የሰራችሁ ሰዎች መልካሙን ፍርዳችሁን ታገኛላችሁ በአንጻሩ ደግሞ ያስጨነቃችሁ ያሳደዳችሁ ስልጣናችሁን ጉልበታችሁን ኃይላችሁን መከታ አድርጋችሁ ሰዎችን ያስለቀሳችሁ ሰዎች ፍርዱን ከደጃችሁ ላይ ታገኛላችሁ ጠብቁ እግዚአብሔር ለፍርድ ይመጣል ሮሜ መልእክት ምዕራፍ 2 ቁጥር 7 ላይ ቅዱስ ጳውሎስ እንዲህ ይላል እሱ በእውነት ለእያንዳንዱ እንደየስራው ፍርድን ሊሰጥ ሊከፍል ይመጣል ሰው የዘራውን ያንን ያጭዳል የዘራውን ያጭዳል ስንዴ ዘርተን በቆሎ አንጠብቅም ጤፍ ዘርተን ማሽላ አንጠብቅም በሰፈርነው መስፈሪያ ይሰፈርልናል አሁን ፍርድ ተጋሩላል ፍትህ ታቱ አላገራችን ላይ ብቻ አይደለም በአለም ላይ ፍትህ የለም ይሄ የዳግም ምጽአቱ ምልክት ስለሆነ ነው ኦርቶዶክሳውያን ስለዚህ አምላካችን እግዚአብሔር አሁን የሚመጣው ለፍርድ ነው አስቀድሞ መጥቶ ቤተክርስቲያንን መስርቶ ሐዋርያትን አስተማርቶ ካህናትን ሰይሞ አስተምሮ ወደ አባቱ ክብር አድርጓል አሁን ዳግመኛ ለፍርድ ይመጣል እንግዲህ ለፍርድ እግዚአብሔር አምላካችን የሚመጣ ከሆነ ከዚህ ፍርድ ለማምለጥ ከዘላለም ሞት ለመውጣት ከኔና ከናንተ ምን ይጠበቃል? ምን ሆነን እንጠብቀው? የሰው ልጅ ምጽአቱ ዕለተ ሞቱ ነው። እግዚአብሔር አምላካችን የምንወለድበትን ዕለት ነግሮናል። ሁላችንም የተወለድንበትን ቀን እናቃለን። የምንሞትበትን ዕለት ግን አናቀም አልነገረንም። ለምን ይመስላችኋል? እግዚአብሔር ሩሩ አባት ነው፣ ቸር አባት ነው። ቢነገረንማ በጭንቀት በሐሳብ ሁላችን ከእድሜያችን ሩቡን አንኖረውም ነበር። ስለዚህ ተዘጋጅተን ልንጠብቅ ያስፈልጋል። መዘጋጀት አለብን። እዚህ ነው በማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ንበሩ ድልዋኔክሙ እናንተስ ተዘጋጅታችሁ ኑሩ። ተዘጋጅቶ መኖር ማለት ምንድን ነው? የበደለን ይቅር ተባብለን የቀማን መልሰን በኃጢአት የወደቅን ንስሐ ገብተን ከእግዚአብሔር ጋር ታርቀን በንስሐ ሕይወት ተመላልሰን እግዚአብሔርን እንጠብቅ ያስፈልጋል። መጽሐፍ ቅዱስም የሚነግረን ይሄ ነው። ስለዚህ የሞት ቀናችንን አናውቀውም። ድንገት ጌታ ይመጣል። በድንገት ይመጣል። ከደመና ጋር በክብር እግዚአብሔር ይመጣል። መጥቶም እግዚአብሔር ዝም አይልም፣ ይፈርዳል። እሳትን በፊቱ ይነዳል ይላል እግዚአብሔር። ጻድቃንን እናንተ የአባቴ ብሩካን ኑ
ዓለም ሳይፈጠር የተዘጋጀላችሁን መንግስቴን ክብሬን ትወርሳላችኋለህ። ኃጥአን እናንተ ርጉማን ወግዱ ከዚህ ለዘላለም ወደ ተዘጋጀው እቶን እሳት ትጣላላችኋለህ። እግዚአብሔር አምላካችን ከዚህ መዓት ከዚህ ቁጣ ሁላችንን ጠብቆ ተዘጋጅተን በእርሱ እንድንኖር አምላካችን እግዚአብሔር ሁላችንን ምርዳን ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ ከወደዳትና ከከበራት ከናቱ ከናታችን ከድንግል ማርያም ጋር ዘላለም ይመስገን።